የተከበራችሁ የአዲስ ፋክትስ ተከታታዮቻችን ይህ የጥር 18 2012 ዓ.ም ምረት የዝርዝር ዜና ተንቀራችን ነው። በለቱ ዝርዝር ዜናዎቻችን ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና ከሶማሊያው ፕሬዝዳንት መሐመድ አብዱላሂ ጋር እየተወያዩ ስላሉባቸው ጉዳዮች አስመልክቶ የሚያጠነጥን ዝርዝር አለን። በቻይና በተከሰተው የኮሮና ቫይረስ ህይወታቸውን ያጡ ሰዎች ቁጥር ከ80 በላይ ደርሷል። ቻይና በሚገኙ የተለያዩ ዩኒቨርሲቲዎች የሚማሩ ኢትዮጵያውያን በኮሮና ቫይረስ እንዳይጠቁ መንግስት ምን እያደረገ ነው የሚለውን መመልከት ሌላው ርዕሰ ጉዳያችን ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአንድ ከተማ ሊያደርግ የነበረው ህዝባዊ ስብሰባ በተፈጠረ ሁከት ተቋርጧል። ሁከቱን ስላቋረጡት ሰዎች ፓርቲው የደረሰበትን መረጃና ጃዋር ስብሰባው መቋረጡን አስመልክቶ የእምዬን ወደ አብዬ ሲል ስለሰጠው አነጋጋሪ መልእክት የያዘ ዝርዝርም አለን። በደቡብ ክልል አንድ ከተማ ሁለት ወንድማማቾች ባልታወቁ ሰዎች በአሰቃቂ ሁኔታ መገደላቸውን ቤተሰቦቻቸው ገልጸዋል። ገዳዮቹ እነማን ናቸው? ለምንስ ተገደሉ? ለሚሉት ጥያቄዎች እንደዚሁም የቴፒ ከተማ ከንቲባ በጉዳዩ ላይ የሰጡትን ምላሽና የዞኑ ምክር ቤት አባል ለዝግጅት ክፍላችን ያደረሱንን መረጃ አጠናቅረን እናቀርባለን። ገና ያው ስትል ቆይቶ በምዕራብና ማዕከላዊ ጎንደር ዞኖች በአማራና ቅማንት ህዝቦች መካከል ተከስቶ የነበረውን ግጭት ለመፍታት እየተካሄደ ስላለ እንቅስቃሴና ከዚህ ቀደም በነበረው አለመረጋጋት ጫካ ገብተው የነበሩ አካላት ምን እያደረጉ እንደሆነ የሚነግራችሁ ጥንቅርም ይዘናል። አርቲስትና አክቲቪስት ታማኝ በየነ የታገቱ ተማሪዎችን በተመለከተ ለመንግስት ስላቀረበው ጥያቄና በመንግስት ላይ ስላለው እምነት ያስተላለፈውን አነጋጋሪ መልእክት በዘገባችን ዳሰነዋል። ተከታተሉን። የአማራና ቅማንት ህዝቦች የእርቀ ሰላም መድረኮች ማጠቃለያና የአብሮነት ማጠናከሪያ ውይይት ዛሬ ተካሂዷል። በምዕራብና ማዕከላዊ ጎንደር ዞኖች በአማራና ቅማንት ህዝቦች መካከል ተከስቶ የነበረውን ግጭት ለመፍታት ከአሁን በፊት የእርቀ ሰላም ውይይቶች ሲደረጉ ቆይተዋል። ዛሬ ደግሞ በአዳኝ አገር ቆጫ ወረዳ አዘጋጅነት የዘጠኝ ወረዳ መሪዎች፣ የየአካባቢዎቹ ሽማግሌዎች፣ ወጣቶችና የሃይማኖት አባቶች ተወካዮች የተሳተፉበት እርቀ ሰላምና የህዝብ ለህዝብ ግንኙነት በነጋዴ ባህር ከተማ ተካሂዷል። የውይይቱ ተሳታፊዎች እስካሁን የጠፋው የሰው ህይወትና ንብረት ያልተገባ መስዋዕትነት የተከፈለበት ነው፣ ትርፍ የሌለው መጨራረስን ከዚህ በኋላ በቃ ልንለውና የትናንቱን አብሮነታችንን ልናስቀጥል ይገባል ብለዋል። ከዚህ ቀደም በነበረው አለመረጋጋት ጫካ ገብተው በምህረት ወደ ቀያቸው የተመለሱትም የማንነት ጥያቄውን በጠረጴዛ ዙሪያ ለመፍታት ተስማምተው እየሰሩ እንደሆነ በውይይቱ ላይ ተነስቷል። ሁለቱ ህዝቦች በደስታና ባዘን አብረው የኖሩና ከዚህ በኋላ አብረው የሚኖሩ ላይለያዩ የተሳሰሩ ህዝቦች መሆናቸውን መገንዘብ እንደሚገባም ተወያዮቹ ተናግረዋል። የምዕራብ ጎንደር ዞን ተወካይ አስተዳዳሪ አቶ ሆነ አለማሻግሬ እንደተናገሩትም የዛሬው ውይይት ከዚህ ቀደም በቀበሌ ደረጃ ሲካሄድ የነበረው እርቀ ሰላም ማጠቃለያና የወደፊት አብሮነት ማጠናከሪያ መድረክ ነው ብለዋል። አክለው ከሁለቱም ህዝቦች የከሰረ እንጂ ያተረፈ እንደሌለ አይተናል። በመሆኑም ከዚህ ትምህርት ወስደን ግጭት ቀስቃሾችን በማጋለጥ አንድነታችንን ልናጠናክር ይገባል ብለዋል ተወካይ አስተዳዳሪው። በቻይና በሚገኙ የተለያዩ ዩኒቨርሲቲዎች የሚማሩ ኢትዮጵያውያን ተማሪዎች በኮሮና ቫይረስ እንዳይጠቁ ቻይና የሚገኘው የኢፌዴሪ ኤምባሲ ጉዳዩ ከሚመለከታቸው አካላት ጋር በትብብር እየሰራ መሆኑን አስታውቋል። እስከ ዛሬ ባለው መረጃ በቻይና በሚገኙ ዩኒቨርሲቲዎች የሚማሩ ኢትዮጵያውያን ተማሪዎች ከቫይረሱ ጋር በተያያዘ ምንም አይነት ችግር እንዳልገጠማቸው ኤምባሲውን ጠቅሶ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት አስታውቋል። በተለይም የኮሮና ቫይረስ በተቀሰቀሰበት ሁቤ ግዛት መዲና ውሃን ከተማ ከ300 በላይ ኢትዮጵያውያን ትምህርታቸውን እየተከታተሉ ሲሆን ከቫይረሱ ጋር በተያያዘ ምንም አይነት ችግር እንዳልጋጠማቸውና ተገቢውን ጥንቃቄ እንዲያደርጉ ኤምባሲው እየሰራ መሆኑን ጠቅሷል። የኮሮና ቫይረስ ስርጭት ከቻይና ውጪ በተለያዩ ሀገራት እንደተከሰተ መረጋገጡን ከጽህፈት ቤቱ የተገኘው መረጃ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና
ከሶማሊያው ፕሬዝዳንት መሐመድ አብዱላሂ ጋር እየተወያዩ ነው። በአስመራ ከተማ እየተካሄደ ባለው የሶስትዮሽ ውይይት ላይም መሪዎቹ ስለየሀገሮቻቸው አበይት ጉዳዮችና የአፍሪካ ቀንድ ጉዳዮች ላይ እየተወያዩ እንደሚገኙ ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሁለቱ ሀገራት መሪዎች ጋር የሶስትዮሽ ውይይት ለማድረግ በትናንትናው ዕለት አስመራ መግባታቸውም የሚታወስ ነው። በሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ በውይይቱ ላይ ለመሳተፍ በዛሬው ዕለት አስመራ ገብተዋል። ኢትዮጵያ፣ ኤርትራና ሶማሊያ የሶስትዮሽ ትስስራቸውን የሚያጎለብት የትብብር ስምምነት ጳጉሜን ወር 2010 ዓ.ም ላይ በኤርትራ አስመራ መፈራረማቸውም ይታወሳል። ስምምነቱን ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት መሐመድ አብዱላሂ ናቸው የፈረሙት። የሶስትዮሽ የትብብር ስምምነቱ ሶስቱ አገራት በኢኮኖሚ ማህበራዊና ፖለቲካዊ ዘርፎች በትብብር እንዲሰሩ የሚያስችል መሆኑን በወቅቱ ተገልጾ ነበር። አርቲስትና አክቲቪስት ታማኝ በየነ የታገቱ ተማሪዎችን በተመለከተ ግልጽ መረጃ እንዲሰጥ ጠየቀ። በደምቢዶሎ ዩኒቨርሲቲ ሲማሩ የነበሩ የታገቱ የአማራ ተወላጅ ተማሪዎች በፍጥነት እንዲለቀቁ፣ ስለ ድርጊቱም ግልጽ መረጃዎች እንዲሰጡ ጥያቄዎች እየቀረቡ ይገኛሉ። የኪነ ጥበብ ሰዎችና ሌሎች ታዋቂ ግለሰቦችም በተማሪዎች ላይ የተፈጸመውን እገታ እያወገዙም ነው። የተማሪዎቹ በአስቸኳይ እንዲለቀቁና ወደ ቤተሰቦቻቸው እንዲቀላቀሉም ጥያቄዎች እየተሰሙ ይገኛሉ። የታገቱ ተማሪዎችን በተመለከተ የመንግስት ዝምታ ተገቢነት እንደሌለውና በተለያዩ የሚዲያ አማራጮች እያሳወቁም ይገኛሉ። በተለይም አርቲስትና አክቲቪስት ታማኝ በየነ በማህበራዊ ሚዲያ ገጹ በተንቀሳቃሽ ምስል ለጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፈው መልእክት ስለ ጉዳዩ ግልጽ ማብራሪያ እንዲሰጥ ጠይቋል። ዛሬ በደሃ አቅማቸው አስተምረው ሀገራችን ነው ብለው ደሃ ልጆቻቸውን ወደ ኢትዮጵያ መሬት ወደ ኢትዮጵያ ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከ50 ቀን በላይ ድምጻቸው አልሰማ ሲል ከመንግስት የሰማነው ተፈተው በቅርቡ ወደ ቤታቸው ይመለሳሉ ነው። ይኸው ያንን ከተባልንም ቀናት ተቆጥረዋል። ክቡር ጠቅላይ ሚኒስትር አብይ እንዴት አስቻሉት? በዚህ ጉዳይ ላይ ብዙ ጊዜ እየወጡ የተናገሩትን ያህል ይህን የመሰለ ከባድ የእናቶችን ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ? ዝምታው ለምን ይሆን ሲሉ ጥያቄውን አቅርቧል። እየተደረገ ያለው ምን እንደሆነ፣ ማን ምን እንዳደረገ እውነቱ ዛሬ ሊነገር እንደሚገባም ነው አርቲስትና አክቲቪስት ታማኝ በየነ የጠየቀው። መንግስት ይህን የማድረግ አቅም አለው ብሎ እንደሚያምንም ገልጿል። እናም በፍጹም ሳይውሉ ሳያድሩ ጠቅላይ ሚኒስትሩ የእነዚህን የታፈኑ የኢትዮጵያውያንን መጨረሻ ያሳውቁን ስል በአክብሮት እጠይቃለሁ ብሏል ታማኝ። በደቡብ ክልል ቴፒ ከተማ ከትናንት በስቲያ ምሽት ሁለት ወንድማማቾች ባልታወቁ ሰዎች በአሰቃቂ ሁኔታ መገደላቸውን ቤተሰቦቻቸው ገልጸዋል። በሁለቱ ወንድማማቾች ላይ ግድያው የተፈጸመው በከተማው ሰላም ቀበሌ ተብሎ በሚጠራው መኖሪያ ቤታቸው ውስጥ እንደሆነም ታውቋል። ጥቃት አድራሾቹ ግን ግድያውን የፈጸሙት ሰውነታቸውን በስለት በመቆራረጥ መሆኑን የወንድማማቾቹ ወንድም ነኝ እያሉ አንድ የዓይን እማኝ ለዶይቼ ቬለ አስረድተዋል። ድረስልኝ ቢሉ የሚደርስላቸው የለም አይደለም። የጸጥታ ኃይሉም ሁሉም ጸጥ፣ ሁሉንም ወንድሞቼን አርደዋቸው ሄዱ። ምሽት 4 ሰዓት ላይ ማንነታቸው ያልታወቁ ሰዎች መጥተው እንደዚህ አድርገዋቸው ሄዱ ብለዋል። ወንጀሉ መፈጸሙን ያረጋገጡት የቴፒ ከተማ ከንቲባ አቶ ጢሞቴዎስ ሙልጌታ የወንጀሉ አድራሾችን ለመያዝ ክትትል እየተደረገ መሆኑን ገልጸዋል። ከዚህ በፊትም ተመሳሳይ ወንጀሎች ተፈጽመዋል። ይህንን ለየት የሚያደርገው እኛ መሆንን ህዝቡ ያዘነበት ከአንድ ቤተሰብ የወጡ ወንድማማቾች መሆናቸውና ወጣት ባለሀብት መሆናቸው ነው። ሰርተው ከሌላ ነገር ጋር የማይገናኙ ልጆች ነበሩ። መጽናናትን እንመኛለን ብለዋል። በደቡብ ክልል ሸካ ዞን የምትገኘው የቴፒ ከተማ ካለፉት 2 ዓመታት ወዲህ በአካባቢው በተነሳው የአደረጃጀት ጥያቄ ጋር በተያያዘ ውጥረት ውስጥ እንደምትገኝ ይታወቃል። ይህ በእንዲህ እንዳለ በደቡብ ክልል የሸካ ዞን የምክር ቤት አባል የሆኑት ወይዘሮ ርብቃ ህርቡ ከዝግጅት ክፍላችን ጋር ባደረጉት ቆይታ በአካባቢው የተለያዩ ዘራፊና ህገወጥ ኃይሎች በተደራጀ ሁኔታ እየተንቀሳቀሱ እንዳሉ ገልጸውልናል። በዚህም ምክንያት በበርካታ አካባቢዎች ድንገተኛ ጥቃቶችና ግድያዎች መፈጸማቸው እንግዳ እንዳልሆኑም አስረድተዋል። አንጻራዊ ሰላም ነው እንጂ ያለው ሙሉ በሙሉ ተጠናቅቀው ይሄ ነው ተብሎ እንትን ያለበት የለም። ደህና ነው ስትል ቆይቶ የተወሰነ ጋፕ ይሰጥን ነው። ከተማ ውስጥ ቁጥር ተቆጣጣሪ ገጠብሎ ይቆጫል። አካባቢው ደግሞ አሁን በኮማንድ ፖስት እየተመራ ነው።
እንደዚሁ አንድ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ በአካባቢው አንጻራዊ ሰላም ያለ መሆኑን ቢጠቅሱም በአስቸኳይ ጊዜ አዋጅ ውስጥ እንደመሆናቸው አልፎ አልፎ ከተማም ሆነ ገጠር የተኩስ ልውውጥ እንዳለና ከዚህ አኳያ ሰሞኑን አንጻራዊ የሚባል ሰላም መኖሩን አስረድተዋል። አዎ ምን ሰላም አለ? ያው ያለ ቤቶች ሁሉ ዝግ ናቸው። ችግሩ እንግዲህ አንድ ህዝብ ያው ጥያቄ መዋቅር ጥያቄ ጠይቋል። ከዛ መንግስት ያው በአፋጣኝ ምላሽ ባለመስጠቱ እስካሁን ድረስ ያው ጭፍጭፎች አሉ። ያው አልፎ አልፎ ቢሆንም እስካሁን ድረስ ወደ ነበረበት ሰላም ሊፈጠር አልቻለም። ይህ በእንዲህ እንዳለ የምክር ቤት አባል የሆኑት ወይዘሮ ርብቃ አርቡ በደቡብ ክልል ያለውን የመዋቅር ጥያቄ ለመፍታት በጠቅላይ ሚኒስትር አብይ የተቋቋመውና በአባ ዱላ የሚመራው ቡድን ታች ድረስ ያለውን ጉዳይ ወርዶ ማጥናትና ዘላቂ መፍትሄ ለማምጣት መስራት ያለበትን ነጥቦችን ጠቁመዋል። ጥያቄው ሲቀርብ ለጥያቄው ነው ወይም አይደለም የሚል ምላሽ ማስቀመጥ አለበት። ይሄ አሁን ከኋላ እየተነሳ ያለው ዘራፊ ቡድንም በጀምራ ጥያቄው ሲቀርብ እንደ ህዝብ አብሮ አንድ ላይ ደግፎ ጥያቄ ሲያቀርብ የነበረ ነው እና በኋላ ላይ ደግሞ በባለቤትነት የሚመጣውት አካል ስላላገኘ ነው አሁን እነዚህ ህይወት ማጥፋት መዝረፍን እያባባሰ ያመጣ ያለው እና ይሄ ጥያቄ የቀረበለትን ጥያቄ መንግስት እንደ ጥያቄ አይተው የሚያስፈልገው ነው ብለው ካመነበት ተገቢው ምላሽ ማስቀመጥ አለበት። አስፈልግም የሚል ከሆነ ደግሞ ተገቢው ቁርጥ ያለ ምላሽ አስቀምጠውለት በሰከነ ሁኔታ አካባቢው መምጣት መቻል አለበት። የኢትዮጵያ ዜጎች ለማህበራዊ ፍትህ በመጻሩ ኢዜማ በጎንደር ከተማ ሊደረግ የነበረው ህዝባዊ ስብሰባ ከተጀመረ በኋላ ስርዓት አልበኞች በፈጠሩት ውከት ተቋርጧል ሲል ፓርቲው በማህበራዊ ድረገጹ ላይ አስፍሯል። ስብሰባውን ለማወክ አላማ አድርገው ተደራጅተው የመጡት ግለሰቦች በጩኸት ስብሰባውን ያወኩ ሲሆን ስብሰባውን በትዕግስት ለመቀጠል ሲሞከር ጉልበት ተጠቅመው በመረበሻቸው ስብሰባውን ለመሳተፍ ለመጡ ዜጎች ደህንነት እንደዚሁም የአካባቢው ሰላምና መረጋጋት ቅድሚያ የሰጡት የጎንደር ከተማ ምርጫ ወረዳ የኢዜማ አደረጃጀት ከምክትል መሪው ጋር በመምከር ስብሰባውን አቋርጠዋል ብሏል ፓርቲው። ስብሰባውን የረበሹት ግለሰቦች የሌላ ፖለቲካ ፓርቲ አባል ስለመሆናቸው ማስረጃ ተገኝቷል የተባለ ሲሆን ይህንን ማስረጃ በማጠናቀር ከሚመለከታቸው የህግ አካላትና የፖለቲካ ፓርቲዎች የጋራ ምክር ቤት እርምጃ እንዲወስዱ ኢዜማ ጥያቄ እንደሚያቀርብም ገልጿል። ይህንን በተመለከተ በማህበራዊ ትስስር ገጻቸው ላይ አስተያየት ያሰፈሩት አቶ ጀዋር መሐመድ ኢዜማ አዳማን ጨምሮ በተለያዩ የኦሮሚያ ክልል ከተሞች ያለአንዳች ችግር ስብሰባዎችን ሲያካሂድ ቆይቷል። ነገር ግን እንዳስተዋላችሁት ሁሌም የሚወነጀሉት ቄሮዎች ናቸው። የእምዬን ለአብዬ ይላችኋል ይሄ ነው ብሏል። ክቡራትና ክቡራን የአዲስ ፋክትስ ተከታታዮች ለጥር 18 2012 ዓ.ም የነበሩን የዝርዝር ዜና ጥንቅሮቻችን የተከታተላችሁትን ይመስሉ ነበር። ዜናችንን እዚህ ላይ አብቅተናል።